ሰላም ጤና ይስጥልን የተከበራችሁ የአዲስ ተከታታዮች ይህ በአዲስ ቤ ዩቲዩብ ቻናል በየሳምንቱ ወደ እናንተ የሚደርሰው በምጣኔ ሀብት በኢንቨስትመንት በታክስ እንዲሁም በቢዝነስ ጉዳዮች ላይ ትኩረቱን የሚያደርገው ፈረንካ የተሰኘው ዝግጅታችን ነው በዛሬው ዝግጅታችንም በቅርቡ በኢትዮጵያ የወጡ ሁለት የታክስ አይነቶች የኤክሳይዝ ታክስ ና የፕሮፐርቲ ታክስን እየተመለከተን ቆይታ እናርጋለን እስከ መጨረሻው አብራችሁ እንድትቆዩም እንጋብዛለን እንዴት ነ ጥሌ አለን ያው ለተመልካቻችንም እንዳስተዋወቅ ነው እንግዲህ በዋናነት ሁለት የግብር አይነቶችን የኤክሳይዝ ታክስ ና ፕሮፐርቲ ታክስን እንመለከታቸዋለን ብዙ ጊዜም ያው ባክግራውንድ ሰጥተን ነው የምንጀምረው ና መነሻም እንዲሆንን የኤክሳይዝ ታክስ ና ፕሮፐርቲ ታክስ ምንድን ናቸው በኢትዮጵያስ ያላቸው የተግባራዊነት ታሪክ ወይም የሚታወቁበት ደረጃ ተፈጻሚነታቸው ምን ይመስላል ከሱን ጀምር እስ አመሰግናለሁ እንግዲህ ኤክሳይክ ታክስም ፕሮፐርቲ ታክስም በኢትዮጵያ የግብር ህጎች ውስጥ የነበሩ የግብር አይነቶች ናቸው ፕሮፐርቲ ታክስ ቀደም ሲል የአፈር የጣራና ግድግዳ ወይም የአፈር ግብር በመባል የሚጠራው ነው ኦልሞስት 1968 በደርግ ዘመን የወጣ አዋጅ ላይ በመመርኮዝ አሁን ተጨማሪ መመሪያ የወጣበት የግብር አይነት ነው ይሄ ግብር ይህንን ግብር እንግዲህ እንዲከፍሉ የሚገደዱ አካላት የመኖሪያ ቤት እንዲሁም ደግሞ የግል የመኖሪያ ቤት እንዲሁም ደግሞ የግል የንግድ ህንፃዎች ያሏቸው ሬዚደንሻል እና ኮመርሻል የሚባለው ማለት ነው የግል የመኖሪያ ቤት እንዲሁም ደግሞ ለንግድ ለኪራይ የሚከራዩ ህንፃዎች ባሏቸው ዜጎች ላይ የሚጣል የግብር አይነት ነው የፕሮፐርቲ ታክስ የሚባለው ማለት ነው እንግዲህ ይሄ ግብር በተለይ ንብረት ማፍራት የቻሉ ሰዎች ከሀገሪቱ ዜጎች የተሻለ ገቢ ሁኔታ ላይ የሚገኙ ዜጎች ናቸው ተብሎ ስለሚታመን እነዚህ የተሻለ የገቢ ደረጃ ላይ ካሉ ወገኖች በሚሰበሰብ እንግዲህ ግብር ሌሎቹን ለመደጎም የልማት ስራዎችን ለመደጎም በተለይ ምንድነው እነዚህ ዜጎች የተሻለ የመንግስት የሚሰጣቸውን አገልግሎቶች የመንገድ ሊሆን ይችላል የጽዳት ሊሆን ይችላል የጥገና ሊሆን ይችላል የተለያዩ አገልግሎቶችን በይበልጥ ተጠቃሚዎች ናቸው ተብሎ ስለሚታሰብ እንግዲህ መንግስት ለረጅም ዓመት ስምንት በወጣው አዋጅ መሰረት በጣም ጥቂት ትናንሽ ብር ሲሰበስብ ነው የኖረው አሁን ላይ ግን አዲስ እንግዲህ መመሪያ ወጥቷል መመሪያውን እንግዲህ እንገመግመዋለን ከፌር ሳንጻር ምንድ ነው መመሪያው የሚለው መጀመሪያ መመሪያውን መተንተን ነው ከዛ በኋላ ደግሞ እንግዲህ መመሪያው ማንን ይጠቅማል ማንን ይጎዳል እንዴት ነው የሚለውን ነገር በኋላ እንመጣበታለን ኤክሳይዝ ታክስም ይሄ ግብር አይነት በተለይ የቅንጡ የሆኑ ሸቀጦች ከውጭ የሚገቡ ወይም ሀገር ውስጥ የሚመረቱ ላይ የሚጣል እንዲሁም ደግሞ በአካባቢ ና በማህበረሰብ ላይ ጉዳት ሊያስከትሉ የሚችሉ ምርቶች ላይ እንደነ አልኮል የመሳሰሉ ሲጋራ የመሳሰሉ ምርቶች ላይ እንዲሁም ደግሞ ቅንጡ እንግዲህ ምን ያክል እንግዲህ በእኛ ሀገር ቅንጡ የሚባሉ የ ሀገር ላይ ቅንጡ ናቸው የሚለው ጥያቄ ውስጥ ይግባ ና እነዚ ነገሮች ላይ ግብር በመሰብሰብ እንትም የዛን ነገር አንደኛ ተጠቃሚነቱን ዲስካሬጅ ማድረግ ወይም ደግሞ የሚጠቀሙ ሰዎችን በጥቂ ሰው እንዲጠቀሙ ማድረግ አለማበረታት የሚደረገው አልኮል ሲጋራ የመሳሰሉ ነገሮች ወይም ቅንጡ ነገሮች የሚባሉ ነገሮች ላይ እንደነቢራ የመሳሰሉት ሌላ መጨመር ትችላለ አሁን መንግስት የጨማመራቸው ነገሮች አሉ እንዲሁም እንዳልኩ አካባቢ ላይ ብክለት ላይ ያስከትሉ የሚችሉ ለምሳሌ አሮጌ መኪና ላይ ምናምን ላይ ግብር በመጣል እነዛን ሰዎች ወደ አዲስ መኪና መጠቀም ሽፍት እንዲያደረጉ የማበረታት አይነት የግብር አይነት ነው ካሉ የግብር አይነቶች መካከል ነው እንግዲህ ግብር በዋናነት አምራቾችና ከውጭ ሀገር እቃውን የሚያስገቡ ሰዎች ላይ የሚጣል የግብር አይነት ነው ማለት ነው ስለዚህ አምራቾች በሚያመርቱት ምርቶች ላይ እነዚህ ግብር እንዲሰበስቡ እንዲከፍሉ ይገደዳሉ እንግዲህ ከውጭ የሚያስገቡትም ሰዎች ባያስገቡት እቃ ላይ ይህንን ታክስ እንዲያስገቡ ይገደዳሉ ማለት ነው ሁለቱም ታክሶች በአጭሩ ስንገልጻቸው እንዲ ናቸው ማለት ነው እንደው ቅድም አንተም በተለይ ግብር የመንግስታት የገቢ ምንጭ ነው በዋናነት በተለይም እንደ ኢትዮጵያ ያሉ ሀገሮች ላይ ሌሎች ኤክስፖርት ወይም ሌሎች በቱሪዝም ምናምን ብዙ ገቢያቸው ያልተመሰረቱ ሀገሮች በግብር ነው መንግስታት ገቢ የሚሰበስቡበት ግን እነዚህ መመሪያዎች አንተም በትንሹ ነግተዋል ሲወጡ ብዙ ጊዜ ከፋይዳ ና ከወቅታዊነት አንጻር ጥያቄ ይነሳል እነዚህን ነገሮች ከፕሮፐርቲ ታክስ ና ኤክሳይዝ ታክስ አንጻር እንዴት ነው የምትመለከታቸው እንደ አንድ ባለሙያ እኔ በግል በተለይ ፕሮፐርቲ ታክስ ዘግቷል ባይ ኤክሳይዝ ታክስ ቀደም ሲልም ሲከፈልባቸው የነበሩ አይተሞች ነበሩ አሁን መጠን ላይ ነው አሁን የተቀነሱ አሉ አዳዲስ ወደ ኤክሳይዝ ታክስ ውስጥ የገቡ ገቤ የተደረጉ አሉ ቀደም ሲል ደግሞ ከፍተኛ የተጣለባቸው የሚል የቀነሱ አሉ እነሱ እነሱን ለማየት ሞ የነበረ ነገር ግን ፕሮፐርቲ ታክስን ስትመለከት እንደውም ዘግተዋል ባይለኝ ለምንድን ነው እንግዲህ እንዳልከው ቅድም እንዳነሳው እንደ ኢትዮጵያ አይነት በጣም ለምሳሌ ኢኮኖሚዋ ነዳጅ ላይ ያልተመሰረተ ሀገር ናት ኢትዮጵያ ስለዚህ መንግስት የግብር ቤዙን ወይም ደግሞ ታክስ ቤዙን አስፍቶ በሀገር ውስጥ ራሱን ፋይናንስ ማድረጉ ግድ አማራጭም የሌለው ነገር እንደመሆኑ መጠን የግብር አይነቶችን ማስፋት ታክስ ቤዝን አስፍተ ከተለያዩ አካላት ከዜጎች ግብር መሰብሰብ አለብህ ይህ ጥያቄ የለውም ከዛ በኋላ እንግዲህ መንግስት መሰረታዊ የሚባሉ ከህዝብ የሚጠበቅበትን ግልጋሎቶች ለመስጠት መከላከያን ሊሆን ይችላል ትምህርትን ሊሆን ይችላል ንጹሀን ሊሆን ይችላል መብራትን ገጠሮች ለማዳረስ ሊሆን ይችላል እኝን ነገሮች ለማድረግ የግድ ካለው ላይ ሰብስበህ ለሌለው የምታከፋፈልበትም አይነት መሳሪያ ነው ግብር ማለት ነው ስለዚህ ፕሮፐርቲ ታክስ ነበረ መሻሻሉ ዘግይቷል ባይ ስምንት እንግዲህ እንዳልኩ ከወጣ በኋላ ሰዎች የጠራ ነገር ግዳግ የተባለ መቶ ብር የማይሞላ ንብረት እያላቸው መቶ ብር የማይሞላ የሚከፍሉበት አግባብ ነበረ ስለዚህ መጀመሩ አግባብ ነው ወይ አዎ የግል መኖሪያ ቤትና የግል ህንፃ ያላቸው ሰዎች ከሌሎች ዜጎች የተሻለ የመንግስትን ኢንፍራስትራክቸር ይጠቀማሉ አዎ ምንም ጥያቄ የለውም። ነገር ግን የወጣው ሬት ላይ ግን ገና እንግዲህ መወያየት ያስፈልጋል ማለት ነው አሁን ባለው ሁኔታ መንግስት ሁለት አይነት ሬቶችን አስተዋቋል ሁለት አይነት ሬቶችን አስተዋቋል አንደኛው ለመኖሪያ ቤቶች መኖሪያ ቤቶችና የሚከራዩ ህንጻዎች ወይም የንግድ ህንፃዎችን ብሎ ለሁለት ከፍሏል መንግስት እኙኑ ደግሞ በሶስት ደረጃዎች መድቧቸዋል የመኖሪያ ቤትን በሶስት እንዲሁም ደግሞ የንግድ ቤቶችን በሶስት ደረጃቸውን በላቸው እንግዲህ በኳሊቲ ሊሆን ይችላል የደረጃው መስፈርት ምን እንደሆነ መንግስት እንግዲህ በግልጽ ያስቀመጠበት መንገድ የለም እንግዲህ ገና ስትሄድ ነው እንግዲህ ግብር ልከፍል ስትሄድ ነው ያንተ ደረጃ አንድ ነው ያንተ ደረጃ ሁለት ነው ያንተ ደረጃ ሶስት አራት ነው ተብሎ የሚነገርህ ግብሩ ልከፍል በምትሄድበት ጊዜ ነው አሁን ባለው ሁኔታ ግን የትኛው ቤት ደረጃ አንድ የትኛው ቤት ደረጃ ሁለት የትኛው ቤት ደረጃ ሶስት ና አራት እንደሚባል አይታቁመት ነገር ግን እንግዲህ ምንድነው እንደነገርኩ በሁለት ከከፈሉ በኋላ ኮምፓራቲቭሊ ስታነጻጽር ለመኖሪያ ቤት ለመኖሪያ ቤት ዝቅ ያለ የወለድ ምጣኔ ነው ያለው ነገር ግን ለንግድ ደግሞ ድርጅቶች ደግሞ እንዲሁ ከፍ ያለ የግብር ምጣኔ የተቀመጠው የመኖሪያ ቤቶችን በሶስት ከፍሎ ነው ያየ ሁለቱንም የመኖሪያ ቤቶችን የንግድ ቤቶችን አንደኛ እንዲህ ከጭቃና ከ እንጨት ምናምን የተሰሩ ቤቶች በማለት አስቀምጠው ሁለተኛ ደግሞ ኮንዲሚኒየም አለ ሶስተኛው ደግሞ ቪላ ቤቶች ና አፓርትመንቶች ብሎ በሶስት ቦታ ከፍሎ ነው ያስቀምጥ ማለት ነው እሱ ሁለቱንም የንግዶቹንም የመኖሪያዎቹንም በዚህ መስረት ነው ሲያስቀምጥ አይነቶቹም ማለት ነው እንግዲህ አይነቶቹም በሶስት መድቦ ነው ያስቀምጠባል ስለዚህ እኚህ እንግዲህ አይነቶቹ በሶስት የተቀመጡት አይነቶች በእንጨትና ውድ ንድ መድ ማለት እንጨትና በጭቃ የተሰሩ ቤቶች አሉ ደረጃ አንድ ከሆነ ለምሳሌ መኖሪያ ቤት ሁለት መቶ ብር አለ የኪራይ ከሆነ ደግሞ አራት መቶ አርባ አራት ብር አለ ምን ከሆነ በእንጨትና በጭቃ የተሰራ ሆኖ መኖሪያ ቤት ሲሆን ሁለት መቶ አስራ አራት ብር የኪራይ ሲሆን ደግሞ ለቢዝነስ ሲሆን አራት መቶ አርባ አራት ብር በካሬ ሜትር ተቀምጧል ማለት ነው እንዲሁ ለመኖሪያ ቤት ሆኖ እንዲሁ ደረጃ አንድ ሆኖ ነው ደረጃ ሁለት ላይ ከሆነ ቤቱ 156 ብር ነው ደረጃ ሁለት ላይ የሚገኝ ደግሞ የንግድ እንዲሁ 417 ብር አካባቢ ነው ያለው ማለት ነው ሌላው አሁንም ደረጃ ሶስትና አራት ደግሞ ሆነው እየቀነሰ ነው የሚመጣው ደረጃው አንደኛ ደረጃ ያለው ሀይ ኳሊቲ የሚባለው ነው ማለት ነው ሁለተኛ ዝቅ ያለ ሶስተኛ እና አራተኛ ቢያል ደግሞ በጣም ዝቅ ያሉት የመጨረሻዎቹ ናቸው ስለዚህ መቶ አርባ ስምንት ብር በካሬ ሜትር ነው ለመኖሪያ ቤት ለቢዝነስ ሲሆን ደግሞ ሁለት መቶ ሰማኒ ነበር ኦልሞስት ወደ እጥፍ አካባቢ በሁለቱ ካየ ወደ እጥፍ አካባቢ እንዲሁ ኮንዲሚኒየሞችን አስቀምጠዋል ለኮንዲሚኒየም ለምሳሌ ለመኖሪያ ቤት ከሆነ ሁለት መቶ አርባ ሰባ ብር በካሬ ሜትር ትከፍላለ ደረጃ አንድ ከሆነ ደረጃ ሁለት ከሆነ ሁለት መቶ አሚን መቶ ሰማኒ ነበር ደረጃ ሶስት ከሆነ መቶ ስልሳ አንድ ብር እንዲሁ ወደ ቢዝነስ ደግሞ ስትሄድ ደግሞ እጥፍ የማድረግ ነገር ኦልሞስት እጥፍ የሚመስል ኮንዶሚኒየም ሆኖ ለቢዝነስ ከሆነ አራት ብር ለቢዝነስ ከሆነ ኮንዶሚኒየም ደረጃ አንዱ ነው ደረጃ ሁለት ከሆነ አራት ያስ ደረጃ ሶስት ከሆነ ሶስት እያለ የዛ እጥፍ ኦልሞስት የመኖሪያ ቤትን እጥፍ በሚመስል መንገድ አድርጓል አርጓለ ቪላ ቪላና አፓርትመንቶችም እንደዚሁ ለመኖሪያ ቤት ሲሆን ሶስት መቶ ስልሳ አንድ ብር ነው ለንግድ ሲሆን ስድስት መቶ ሰላሳ ሁለት ብር ይሄ ደረጃ አንድ የሚባሉ ደረጃ ሁለት እንዲህ ተብሎ ተቀምጠዋል ማለት ነው እና እነዚህ ነገሮች ሬቱን በተመለከተ እንዲሁም ደረጃ ምደባውን በተመለከተ እንግዲህ ገና ያው የገና አሁን ግብሩ ኢምፕሊመንት መደረጉ ነው ዜጎች ወደ ግብር ወደ መክፈል መሄድ ጀምረዋል ገና ፊድባክ እንግዲህ ከዜጎች የሚገኝበት ሁኔታ እኔ ግን አንድ ዛሬ የገጠመኝ አንድ ነገር አለ ና ላይክ የኛ ጋ የምታግዘኝ የቤት አጋዥ ነገር ናት ኮንዲሚኒየም ሲደርሳት ይሄ 1090 የሚባለው ለዳዋ ለደውሽ ተብሎ በመጨረሻ የተሰጠ ኮንዲሚኒየም ይደርሳል እና ለሱ በቤቷ ካሬቢት በአመት ወደ 3100 ብር ይመጣው በርግጥ ዘንድሮ ላይ 50% ነው ክፈሉ የተባለው የማኖሪያ እንደዚህ አቅመ ደካማ ተብሎ ለተሰሩ ዜጎችን ኤክስክሉድ ቢያደረግ ኑሮ ለምን እንደው ሲጀመር ካላቸው ግብር ማለት አቅሙ ኖሯቸው ከሚከፍሉ ወገኖች ላይ ተቀብለ እንግዲህ አንደኛ ሶሻል ጉድ ለማምጣት በማህበረሰቡ የሚሰጡ ግልጋሎቶችን ለመስጠት ለመንግስት መንግስት ሁለተኛ ደግሞ ሌሎችም ደሆችን ለመደጎቢያም ጭምር ነው እና እኚ አካላቶች መካተት አለባቸው ወይ አስር ዘጠና አዲስ አበባ ውስጥ ቤቶቹ በጣም ውሱን ናቸው እኚህን ዜጎች ከግብር ነጻ ማድረግ ቢቻል የሚል ጥያቄ ጠይቅ አለው ቢካዝ እሷም ኮንሰርናን ስላነሳችልኝ ይሄ እንግዲህ የብዙም የብዙሃኑ ጥያቄ የሚሆንበት አግባብ ነው የሚሆነው ሌላው ምናልባት በአመት የሚከፈለው እንግዲህ እንደየሰዉ አቅም እንዳልኩ እንደ ደረጃው እንደ ቤቱም ደረጃ ነው የተቀመጠው እዚህ ምናልባት ሌላ ጥያቄ ሊያነሳ ያስነሳ የሚችለው ነገር ምናልባት አሁን ላይ እንግዲህ ኪራዮች የቤት ኪራዮች እየተጨመሩ ነው መንግስት አትጨምሩ ቢልም አንዳንዶቹ በጉልበት ልቀቅልን ማለቶች ብቻ አይነት ነገሮች አሉ ዞሮ ዞሮ ኢንድ ዩዘሩ ጋር ማለት የመጨረሻ ተጠቃሚው ጋር ተከራዩ ጋር ከሆነ ብዙ ጊዜ ባለ ንብረቶች ከመንግስት የሚጫኑባቸውን ግብር በርደኑን ወዴት ነው ወደ መጨረሻ ተጠቃሚው የማስተላለፍ ነገር አለ በእርግጥ አሁን እንዳልኩ አጨምሩ ሚል ነገር አለ እሱም ለመኖሪያ ቤት ነው የንግድ ላይ ግን አይተ ከሆነ ተከራዩ ላይ ይጨምራሉ ልክ ሲያልቅ ያ ደግሞ ተከራዩ አገልግሎት ሰጪ ወይም ደግሞ ነጋዴ ከሆነ እቃዎች ላይ ዋጋውን መጨመሩ አይቀር ማለት ነው በተዘዋዋሪ ለዚህ ለዋጋ ንረቱ የበኩሉን አስተዋጽኦ አይጫውትም ወይ በእርግጥ ዘንድሮ ላይ ሀምሳ ና በተለይ ለንግድ ቤቶች ሀምሳ ፐርሰንት ብቻ እንዲከፍሉ እንዲሁም ደግሞ ነጋዴዎች ደግሞ ሰባ አምስት ፐርሰንቱን ብቻ ዘንድሮ ላይ እንዲከፍሉ አይ ቲንክ ይህም የተባለበት ምክንያት ህጉ የወጣው አመቱ ካለቀ በኋላ ስለሆነ ይመስለኛል አሁን እንግዲህ የዚህ አመት የግብር አመቱ ሊጠናቀቅ ኦልሞስት አንዱ ርከ ምናምን ነው የቀረው አሁን እንግዲህ ግንቦት ተጋምሷል ሰኔ ነው የቀረው ለዛም ሊሆን ይችላል እንግዲህ ከዛ አንጻር ካየው ፕሮፖርሽኔት ከሆነ ከዚህም በታች ነበረ መከፈል የነበረበት ተጀምሯል አሁን በየኮንደምኒየም ቤታችን ተለጥፏል የነገር ክፈሉ ምናምን የሚለው ነገር እንግዲህ ኢምፓክቱ ግን አሁን እንዳልኩህ በተለይ ቢዝነሶች ላይ እንደዛ አይነት ነገሮች ሊመጣ ይችላሉ ተከራ እንትን ባለ ህንጻው ወደ ተከራይ ነገሩን የሚያስተላልፍ ከሆነ እንዳልኩ እንደዛ ብዙ ብዙ ጊዜ ይናለውም ትሬንድ እንደዛ ስለሆነ ነው ብዙ ጊዜ ጫናው ሄዶ ሄዶ የመጨረሻ የሚያርፈው የመጨረሻ ተጠቃሚ ተከራዩ ላይ ነው የሚያርፈው እና ያ ችግር የሚያመጣ ይመስል ከዛ የዘለለ ግን ገንዘቡ መጠኑ በስተዋሉ ወይ አልበዛም ወይ የሚለው የሚያከራክር ሆኖ ግብሩ ግን መጀመሩ ወቅታዊ ነው ብዬ አስበው የግብር ቤዙ መስፋት አለበት እንደውም ረጅም ዘመን ያለው ሀብታም እየሆነ የሚሄድበት። ደግሞ ወደ የሆነ የሚሄድበት ስርአት ነው የግብር ስርአታችን ኦብዘርቭ ካደረግኩ ካየኸው ስለዚህ ኪቲን ከመፍጠር አንጻር ይሄ ንብረት ያላቸው ሰዎች መክፈላቸው ግብር ምንም አይነት ጥያቄ የሚያስነሳ ነገር አይደለም ማለት ነው እንደው የአሁኑ ጥያቄ ላይም በተወሰነ መልኩ ነካክተዋል ግን በእነዚህ በኤክሳይዝ ታክስ እና በፕሮፐርቲ ታክስ ተፈጻሚነት ተጠቃሚ የሚሆኑት ማን ናቸው ቅድም ምሳሌ ያረከውም ታሪክ ስላለ ነው ተጎጂስ የሚሆኑ ወይም ደግሞ በተወሰነ መልኩ ሊጎዱ የሚችሉ አካላት እነማን ናቸው ከግንዛቤ ውስጥ ምን አይነት ነገሮች መግባት ይችላሉ የሚለውን እንመልከት እንግዲህ በዋናነት ተጠቃሚው እንዳልኩ መንግስት የሀገር ውስጥ የረቨኑ ቤዙን ወይም ደግሞ የገቢ ያሰፋበታል ዋንኛ አጠቃሚ መንግስት ነው ከዛ በተረፈ ግን እንዳልኩ እንግዲህ መንግስት ይሄንን ገንዘብ ተጠቅሞ የልማት ስራዎችን የስራ ድል የሚፈጥሩ ፕሮጀክቶችን ፋይናንስ የሚያደርግ ከሆነ ያው የስራ አድሎች ይፈጠራሉ ነገር ተያያዥ ያላቸው ነገሮች ይፈጠራሉ ማለት ይቻላል ነገር ግን አሁን ለምሳሌ ኤክሳይዝ ታክሱ ላይ የምደግፈው አለ ኤግዛይስ ታክሱ መቀነሱ አግባብ የሆነባቸው ቦታዎች አሉ ለምሳሌ ማስቲካ ላይ መቀነሱ ምንም እንትን አልሰጠኝም ትርጉም አልሰጠኝም ባለፈው ምናልባት አይተው ከሆነ ለጥፈ ነው ነበር እና ማስቲካ ለእኔ ነሴሲቲ አይደለም ስለዚህ ለምሳሌ ቼኮሌት ላይ አንዳንድ ከጤና አንጻር ያስፈልጋል ያለኝ ሰው አለ እኔ እሱንም መጨመር ነው አስፈላጊ ለልጆች ያስፈልጋል ብሎ ያለኝ ሰው አለ እንግዲህ እንግዲህ አላቅም የኝ ነገሮች አንደኛ የፋብሪካ ምርቶች ናቸው ኦርጋኒክ ነገሮች አደሉም ህጻናትም በምን ጀስቲፋይ እንደሚደረግ አላቅም እነዚህ ነገሮች አሁን ማስቲካል የተደረገው ቅናሽ አያሳምንም አሁን ለምሳሌ አልኮል ላይ የተደረገው ቅናሽ ስፒሪት የሚባል ፒር አልኮል ንጹህ አልኮል ለሳኒታይዘር ማምረቻ ለምናም ማምረቻ ሊጠቅም ስለሚችል ኮቪድ ወቅት ሙሉ ለሙሉ ነጻ ተደርገው ነበር እነሱ እነሱ ላይ ትክክለኛ ቅናሾች አይቻለሁኝ እነሱ ላይ መደረግ የሚገባቸው ትክክለኛ ብዬ የመደግፋቸው አይነት ነገሮች አሉ ማለት ነው እና ለምሳሌ ከዚህ ቀደም አርባ ፐርሰንት የነበረ ምግብ ላይ እንግዲህ ኢምፖርት የሚደረግም እዚህ የሚመረትም ላይ ከመቶ ግራም ውስጥ አርባ ግራሙ ብቻ ሳቹሬትድ ስብ ከሆነ እስከ 30 ፐርሰንት ተደርጎ ተብሏል ስቡ ከጨመረ ደግሞ ከፍ ተደርጓል ይሄም ከጤና አንጻር ገብቷል ስብ ከጤና የሚያመጣው ነገር አንጻር ትክክል ነው ስኳር ለህክምና ከሚብለው አይ ቲንክ እሱ ነፃ ነው የሚሆነው ከ20 ፐርሰንት ወደ 10 ፐርሰንት ዝቅ ተደርጓል አዎ ዳው ቢያንስ ዳቦ በሻይ የሚበላበት አግባብ ነው መሰረታዊ የፍጆታ አቃ ነው ስኳር መቀነሱ አግባብነት አለው ኤግዛይስ ታክስ ሌላ ኪሮዚን ቤንዚን እና ናፍጣ መሳሰሉ ነገሮች 30 ፐርሰንት ነበረ ቲንክ መጀመሪያ ላይ አሁን ወደ 15 ፐርሰንት ዝቅ ተደርሰዋል እነሱም ልክ ነው እዛ ጋር ሲቀንስ ምናልባት እንግዲህ ቅናሹ በመሸጫ ዋጋው ላይ ምን አይነት መንግስት ቅናሽ ያደረጋሉ እሱን አብረ የምናየው ነው ግን ዞሮ ዞሮ ግን እነዚህ ነገሮች መቀነሳቸው ትርጉም ይኖራቸዋል ከዚህ የወጡ ዋጋዎች አይቀንሱም ብለን ተደጋጋሚ እንግዲህ ይታያሉ ኢምፓክቱ ገና እንግዲህ የሚቀጥለውን የነዳጅ ዋጋ ስናይ ተጽዕኖ ማየት እንችላል ልብስን ለምሳሌ ብታይ ከስምንት ፐርሰንት ወደ አምስት ዝቅ ተደርጓል ተቀንሷል ልብስም መሰረታዊ ነገር ነው መሰረታዊ ነገር ነው የቅንጦት ነገር አይደለም ልብስ ስለዚህ ነጻ ቢደረግም ራሱ አግባብ ያለው ነገር ነው የሚሆነው ምን ጣፎች እንግዲህ ለቤት ውስጥ ከ30% ወደ 15% ዝቅ የተደረጉበት ሁኔታ አለ ማለት ነው ማስቲካ እዚህ ጋር እኔ 20 አስር ተደርጓል ቅንጦት ነው ብዬ ነው ማስቡ ምንም ይህን ያክል የኒትሪሽናል ነገርም ያለው ለሰው ልጅ በምግብነት የሚውልም ምንም አደለም እኔ የእሱ በቀነሱ ብዙም አላሳምን ማስቲካ ነገር ማለት ነው እንዳልኩ እንግዲህ ባህሪው ያልተለወጠ ስፕሪት የሚባለው ኢቲል አልኮል ከስልሳ ወደ አስር ተቀንሷል እውነት ነው ለብዙ ነገር ግብአት ስለሚሆን ለመጠጥነት ብቻም ሳይሆን ለሌሎች የፋብሪካ ምርቶችም ግብአት የሚሆን ነገር ስለሚሆን ከህክምና ጋር ለሚገናኙ ለአልኮል ምርቶች ስለሚሆን መቀነሱ አግባብነት አለ ሌላው ማለት ማሞ ታክስ ላይ እንደ ቅንጦት የተቆጠረው ና አዲስ እንዲገባ የተደረገው የሞባይል አገልግሎቶች ኢንተርኔት ድብፅ እና የመሳሰሉ ነገሮች ላይ አምስት ፐርሰንት እንደ አዲስ ኤግዛይስ ታክስ ተቀምጧል ይሄ ቅንጦት አይደለም መሰረታዊ ነገር ነው አሁን ባለንበት ዓለም ላይ መረጃዎችን ማግኘት መረጃ መቀያየር ከእውቀትም ጋር የሚገናኝ ነው ምናልባት ኩ በኮቪድ ጊዜ አይተ ከሆነ አለም ከአሁን በኋላ ተመሳሳይ አትሆንም ትምህርት ሁሉ የምታገኝበት ነው ብዙ ሰዎች ሊያስጨምር ይችላል እሱ ራሱ ታሪፍ ሊያስጨምር ይችላል ስለዚህ ከዚህ ቀደምም ውድ የነበረው የቴሌፎን አገልግሎት ላይ አምስት ፐርሰንት ስጨምር ዞሮ ዞሮ የሚሰበሰበው እንግዲህ ከማን ዞሮ ዞሮ አይጨምርም ወይ ታሪፍ ቴሌ የሚለው ነገር የሚያሳስብ ነው የሚሆነው በእርግጥ በዚህ ውድድሩ ሌላ ነገር ሊጨምር ይችላል ግን ደግሞ ሳፋሪኮምን ካየ ነው የሳፋሪኮም ዋጋ ኦልሞስት ከቴሌ ብዙም የቀነሰ ነገር አይደለም የዋጋ ጦርነት አልፈልግም ብሎ ውድድር ቢኖርም እንኳን ተመሳሳይ ነው ኦልሞ ስለዚህ ምናልባት እንግዲህ በውድድር ምክንያት ቅማሽ አላገኘንም እንግዲህ የአምስት ፐርሰንት ደግሞ ጭራሽ ጭማሪ አያመጣብንም ወይ የሚለው ነገር አሁንም እዚጋ ጥርጣሬ የሚፈጥርብኝ ነው ሌላ እንግዲህ በአዲሱ አዋጅ ነጻ የሆኑት ደግሞ እንደ ቪዲዮ መቅለጫዎች ማባዣ መሳሪያዎች የመሳሰሉት የቴሌቪዥን ስርጭት መቀበያዎች እነዚህ እነዚህ ፎቶ ወይም ቪዲዮ ካሜራዎች እኚህ ጥሩ ናቸው በተለይ ከብዙ ዘርፍ ጋር ስለሚገናኙ ከዚህ ከብሮድካስት ዘርፍም ጋር ስለሚገናኙ ሰዎች መረጃ በነጻ እንዲያገኙ ለምሳሌ ሪሲቨር የቴሌቪዥን ሪሲቨር ማለት ስርጭ መቀበያ ማለት በየቤቱ ሰው ቴሌቪዥን ላይ ስለሚኖር ይሄ ከመረጃ ከማግኘት ማለት ነጻ መደረጉ በጣም ትክክል ነው ብዬ አስባለሁ ሌሎች እንግዲህ አሮጌ መኪናዎች ላይ ለምን የተደረጉ ጭማሪዎች አሉ እነሱ ቢመጡም የአየር ብክለት ምናም ያመጡ ናቸው ከሌላ ሀገር ላይ ስለዚህ ሰዎች አዲስ መኪና እንትን ለማድረግ ለአዲስ መኪና ቅናሽ ነው ለአሮጌ መኪናዎች ደግሞ ጭማሪ ተደርጓል ይሄን ደግሞ የሚበረታታ ነው አልኮሎች ምናምኖች ላይ ጭማሪዎች የተደረጉ ጭማሪዎች አሉ ቀደም ሲል በነበረውም ላይ የቆመም አለ እንዲሁም ደግሞ አዳዲስ የገቡ ነገሮች አሉ ስለዚህ አንዳንዶቹን የምትቀበላቸው ነገሮች ናቸው ማለት ነው ዞሮ ዞሮ ግን ስቲል ኢምፓክቱ የተጠቃሚዎችን ባህሪ ለመግራት ከሆነ የዚህ አልኮል የምናምኑ ሎካል አልኮሉ ጋር ሰው ሺፍት አድርጓል ገበያው ላይ ስታይ የቢራ መጨመርን የወስኪ መጨመርን ምናምን ተከትሎ ሰዎች ወደ ሀገር ውስጥ ወደ ምርት ወደ ሆነው ወደ አረቄ ሺፍት እያደረጉ ነው ከጤና አንጻር ነው አይ ቲንክ መጀመሪያ ይህ የሚመጣው ከጤና ሚኒስተር አካባቢ ነው እና ሌላ ኢምፓክት አለ የለውም ቁጥጥር እሱ ጋር ሱስ ጋር ሌላ ቁጥጥር ካላረግ ሰብስቲቱት ይሄ የሰው ልጅ ተፈጥሮ ነው ማንኛውም ነገር ላይ የዋጋ ጭማሪ ስታደረግ በተለይ ሱስ የሚያሲዝ ነገር ላይ ሰዎች ወደ ሰብስቲት ወይ ደግሞ ሊተኩ ወደሚችሉ ምርቶች ፊታቸው ማዞራቸው አይቀርም ና እሱን እስካልተቆጣጠርክ ድረስ የሚፈለገው ይመጣሉ ምናልባት እዛ ጋር እንግዲህ የቢራ ፋብሪካዎች ትርፍ ሲቀንስ ሰራተኛ ቁጥር የሚቀንሳል የትኛው ነው የበለጠ የሚሻለኝ የሚለውን ነገር መምረጥ የሚያስፈልጋል ሌላው እኔ እንደውም እዚጋ ታክስ ሲጋራ ላይ አንሶ ባይ ነኝ የሆነ አግሪመንት ስላለ ነው ምናምን ብሎኛል አንድ ጓደኛ ሲጋራ ላይ የተደረገው የኤግዛይስ ታክስ በጣም ፐርሰንቱ የአንሳር አልባይ ነኝ ከአልኮል አንጻር እንግዲህ ጤና ላይ የበለጠ የትኛው ጉዳት ያመጣል የሚለው ነገር እንዳለ ሆነ ማለት ነው ከዛ ውጭ ግን በተለይ እንዳልኩህ አሮጌ መኪኖች ላይ የተደረገው ጭማሪ ምናምን ላይ እንዳልኩ ከኤንቫይሮንመንት አንጻር ከምናምን አንጻር በእርግጥ ይህም አሮጌ መኪና ነው የምጠቀመው ግን ኦንደ ሎንግረን እንደ ሀገር ስታስብ የግለሰቦችን መብት ሳይሆን ነገ የምታስረክበው ሀገር አየሩ ያልተበከለ ዛሬ ችግሩ አይታይህም ሌሎች ሀገሮች ላይ ግን ችግር አለ ሌሎች ሀገሮች ላይ ኢቨን በካርቦን ኦክሳይድ ኤሚሽን መኪኖች ወደ አየር በሚለቁት የካርቦን ዳይኦክሳይድ ልቀት መጠን ግብር እንዲከፍሉ ይደረጋል ለምሳሌ እንግሊዝ አንዷ ምሳሌ ናት ምክንያታቸው ምንድን ነው ያው የአካባቢን ከመጠበቅ አንጻር የንብረብበት በምትበክለው ነገር ማለት ስለዚህ መኪና አሮጌ በሆነ ቁጥር ሞር ግብር ትከፍላለ ስለዚህ ቶሎ ቶሎ መኪና ንቀይርበት ነገ ሌሎች ሀገሮችም ላይ እንግዲህ የተለመደ ነው ስለዚህ ከዚህ ከዚህ አንጻር እንግዲህ እነሱ የሚወረውሯቸውን ነገሮች ነው ዞሮ ዞሮ በዩዝድ ካር እያደረገን ወደኛ የምናመጣውና ና ስለዚህ እሱ ጋር የተቀመጠው ታሪፍ ሞሮለስ ተቀባይነት የሚያገኝ ነገር ሆኖ ታገኘዋል የመንግስትን ገቢ ከማሳደጉም አልፎ ምናልባት እንዳልኩ የአየር ብክለቱን እንዲሁ የሰዎች ጤና ላይ ሰዎች ጤና ላይ ከሚያስከትለው ጉዳት አንጻር ከምናምን አንጻር ተገቢ ነው የምትለው ነገር ይኖራል ማለት ነው ኦቪስሊ እንግዲህ ብዙ ጊዜ የአዋጆች መመሪያዎች መውጣት ሲነሳ ቅድም ያነሳ ናቸው በተለይ ጊዜው ነው ወይ ምን አይነት ነገሮች ለግንዛቤ ውስጥ መግባት አለባቸው ከሚሉት ጥያቄዎች በኋላ ያፈጻጸሙ ና ጉዳይ የሚነሳል ሶ በተለይ ተግባራዊ ሲደረጉ ምን አይነት ነገሮች ላይ ትኩረት ማድረግ ያስፈልጋል እንዳልከው ቅድም ለመንግስት የገቢ ምንጭ ከመሆን ባለፈ ዜጎች ቢያንስ መሰረታዊ ነገሮችን እንዲያገኙ የሚያደረግም ነገር ስለሆነ ምን አይነት ነገሮች ላይ ትኩረት ማድረግ ያስፈልጋል እንዴት ነው ስ ተግባራዊ መደረግ ያለባቸው እንግዲህ አፈጻጸሙ በተመለከተ እንግዲህ እንትኖቹ መመሪያዎቹን አንብበናቸዋል እንግዲህ አፈጻጸሙ ላይ እንዳልኩ ቅድ ያሉ የግልጽነት ነገሮች የሚያስፈልጋቸው በተለይ ደረጃ ቤቶችን በደረጃ ስመድብ ደረጃ አንደኝ ነው ይሄ ደረጃ ሁለት ነው የደረጃ ሶስት ና አራት ነው ብለ ስመድብ የወጣው መስፈርት ምንድን ነው ነው አንደኛው ነገር ስለዚህ አንድ እሱ ሌላ ደግሞ ቤቶችን በተመለከተ ሜርመንት ላይ አንድ ሰው ምን ያክል ቤት ላይ ነው ቤቱ ያረፈው ግንባታዋ ያረፈው የሚለው ነገር እሱም ራሱ እንግዲህ ተለክቷል በጠቅላላ አዲስ አበባ ውስጥ ያሉ ቤቶች ኮንዶሚኒየም እንኳን ኦቪስሊ ይታወቃልቢልቲቢታቃ እንግዲህ ያንን ነገር ዳታው ተቀናብሮ በየ ክፍለ ከተማው አለበይ መረጃ መስላ የለኝ እሱ ላይ ኮሜንት ማድረግ አልችልም እኚህ ነገሮች ያሁ ለጭቅጭቅ ምናልባት ግብር ከፋ ይሆን ና በመንግስት መካከል እንደዚህ አይነት ነገሮች ሊፈጥሩ ይችላሉ ግን አይ ቲንክ እኔ ማንም ሰው መክፈሉ ላይ ጥያቄ ይኖራል ብዬ አላስብም ግን የምከፍለው የወጣው ታክስ ሬት ያክል ነው አሁን ቶታሊ ለምሳሌ የወጣው ታክስ ሬት በጠቅላላ ስንመለከት አንድ ፐርሰንት አንስቶ እስከ አራት ነጥብ አምስት ፐርሰንት ድረስ ነው የወጣው የመጨረሻው ትልቁ 4 ነጥብ አምስት ነው አራት ነጥብ አምስት ፐርሰንት ነው ስለዚህ በሬት ማለት ነው ያው ዞሮ ዞሮ ፕሮግሬሲቭ አድርገውት አንድ ፐርሰንት ሁለት ፐርሰንት እያለ ሁለት ነጥብ አምስት ፐርሰንት እያለ እስከ አራት ነጥብ አምስት ፐርሰንት ይሄዳል ማለት ነው ቤቱ በአመት በተገመተበት ዋጋ ግልጽ ነዋል በካሬ ሜትር ካሬ ሜትሩን በአስራ ሁለት ወር አብስተህ ቤቱ ስድስት ሺህ ብር ላይ የሚያልፍ ከሆነ ይህን ያክል ብር አስከፍሎ ይላል ከስድስት ሺህ ብር በላይ ሲሆን ደግሞ በጠቅላላ ከስድስት ሺህ ብር በላይ ጠቅላላ ግምታቸው በካሬ ሜትር ተባስቶ አብዛኞቹ በእርግጠኝነት እዚህ ውስጥ ነው ፎል የሚያደርጉት ቢካዝ ምንድን ነው ካሬ ሜትሩን ሲባዛ ለቤቱ የተቀመጠው ሬት ሲባዛ በአስራ ሁለት ወር አድርገ የምታገኘው አዲስ አበባ ውስጥ በስድስት ሺህ ውስጥ ይወድቃል ተብሎ የሚታሰብ የለም ስለዚህ አብዛኞቹ ከስድስት ሺህ በላይ እንደሚሆኑ የታወቀ ነው ማለት ነው ስለዚህ ግምታቸው ማለት ነው ስለዚህ አብዛኞቹ እንግዲህ የሚከፍሉት አራት ነጥብ አምስት ፐርሰንት ውስጥ ነው ፎል የሚያደርጉት ማለት ነው ምንም እንኳን ፕሮግሬሲቭ ቢመስልም የሚቀነሰው ነገር በጣም ትንሽ ብር ነው ስድስት ሺህ ብር ያክል ብቻ ነው የሚቀነሰው ማለት ነው ስለዚህ አብዛኛው ፎር ፖንት ፋይ ፐርሰንት አካባቢ የሚከፍሉት ማለት ነው ግምቱ ይሄ ማለት ምንው ቤትህ በካሬ ሜትር የተገመተበት ዋጋ አለ ይሄ ሲባዛ ጠቅላላ ካሬ ሜትሩ አለ ሲባዛ በ 1 ወር አድርገ ሊገኘው ላይ ነው ይህንን ሬት እንታስቀምጠው ማለት ነው ስለዚህ እስከ አራት ነጥብ አምስት ፐርሰንት ድረስ መንግስት ጭማሪ ሲያደረግ አከራዮች ከዚህ ይሄን ያክል ብቻ ይጨምራሉ ወይ ከዚህም በላይ ሁሌ አንድ ነገር ሲጨምር ነዳጅ ሲጨምር ነዳጅ በጨምርበት ሬት አደለም ቃል የሚጨምረው ስለዚህ በዚህ ነገር ላይ መንግስት ጥንቃቄ ማድረግ ወይም ሌላ ተከታይ ህገዎች ካልወጡ በቀር ሁሌም በተለይ በማከራየቱ ረገድ ያሉ ሰዎች ክፍተት ብቻ ነው የሚፈልጉት አራት ነጥብ አምስት ፐርሰንት አንተ ጨምርህበት አስር ፐርሰንት ተከራይ ላይ ቢጨምሩ ያ ደግሞ ተከራዩ ደግሞ ምናልባት አገልግሎት ካለው አገልግሎቱ ይጨምራል እቃ ካለው እቃ ላይ ይጨምራል ይሄ ደግሞ በጠቅላላ አሁንም በጣም ተባብሶ የሚገኘው ኑሮ ይመራ እሱን ነው አሁን እንደዛ ነው አሁን እንደዛ ስለዚህ እኚህ ነገሮች ጥንቃቄ ያስፈልጋቸዋል አሁንም ራሱ እንግዲህ የሀገሪቱ ሃይፐር ኢንፍሌሽን ውስጥ ገብታለች የሚል ጭቅጭቅ ያለበት ሁኔታ ነው ያለው ኢኮኖሚያችን ሃይፐር ኢንፍላሽነሪ ነው አይደለም አነስቴንድ ያንግል ይመሳሰሉ ተቋማት ሃይፐር ኢንፍሌሽን ነው በጣም የ3 አመት ኢንፍሌሽን ተደማምሮ ከመቶ ፐርሰንት በላይ የበለጠበት አገር ኢኮኖሚያቸው እንደዚህ አይነት ባህሪ ያለው እየተባለ ነው በዛ ላይ እንግዲህ ይህንን ደሞ ኦሬዲ የተፈጠረውን የዋጋ ረት የሚያባብስ እንዳይሆን የራሴ እንተና ሪዘርቬሽን አለኝ ቅድም እንዳልኩ በተለይ አነስተኛ ገቢ የሚያገኙ ሰዎች ሁሌም ከግብር ማቀፍ ውስጥ ነጻ ቢደረጉ የኔ አቋም ነው ለምሳሌ ፕሬዘምቲቭ ታክሴሽን ላይ መንግስታችን ቡና ሻጭ ሳይቀር ያስከፍላል ጉሊት ነጋዴ ሳይቀር ያስከፍላል ከሌሎች ሀገራትም ተሞክሮ አንጻር ኢትዮጵያ እንደዚህ አይነት ነገሮች ላይ ምን አይነት ትምህርት መውሰድ መቻል አለባት ምክንያቱም እንዳልከው ገቢ ሳይጨምር ብዙ ጊዜ ነው ነገሮች እየተወደዱ እየጨመሩ የሚሄዱት ምናምን ቤት ተከራይ የእሱ ገቢ ሳይጨምር የቤት ኪራዩ ሲጨምር ክራይሲስ መፈጠሩ አይቀርም ስለዚህ ምን አይነት ጥንቃቄዎች እዚህ ላይ ያስፈልጋሉ እኔ አሁን እዚ በተለይ የዚህ የፕሮፐርቲ ታክስ ላይ ያየሁት ምንድን ነው ለምሳሌ ስድስት መቶ ብር እንኳን የሚከራይ ቤት ያለው ሰው አንድ ፐርሰንት እንዲከፍል ተቀምጦበታል ስድስት ብር እንዲከፍል ምናልባት የቀበሌ ቤቶች ናቸው ሊሆኑ የሚችሉት ወስ ላይ ክል ይህክል የሚገመት እንኳን ይኖራል ብዬ አላስብም ኤግዘምት የተደረጉ ወይም ደግሞ ከዚህ ግብር ነጻ የተደረጉ ዝቅተኛ ገቢ ያላቸው ሰዎች ያካተት አይደለም ሁሌም ማንኛውንም ነገር ማንኛውንም አዲስ ህግ ስታወጣ አነስተኛ የኑሮ ደረጃ ላይ ያሉ ዜጎችን ሁኔታም አብረሃ ማጤን መቻል አለብ ትላንትና አስር ዘጠና ብለህ ለምሳሌ ዝቅተኛ ገቢ ላላቸው የዳሃ ለሆኑ ሰዎች ነው ያወጣው ቴን ፕሮግራም ብለ ለሰጣቸው ሰዎች ዛሬ ደግሞ የንብረት ግብር ክፈሉ ትላቸው አቅሙስ አላቸው ወይ ገብተዋል እኚህን ዜጎች ነጻ ቢደረጉ ቁጥራቸው በጣም ብዙ አልነበረም ብዬ ያስባሉ ይህን ነገር ከቁብ ያስገባ አይደለም ያስባሉ እንደነገርኩ በቅርበትም ይህ ጥያቄ ዛሬ ተነስቶልኛለ እንደግል ስለዚህ እኚህን ነገሮች የያዙ አይደሉ ማንኛውንም ቢዝነስ ስትመለከት ከተወሰኑ ገንዘብ በላይ ያሉ ቢዝነሶች ኤግዘምት ቢደረጉ ለምሳሌ ከጉሊት ቸርቻሪ ጉሊት ሽጣ ልጆቿ ማሳደጓ እና ኑሯን መግፋቷ ራሱ ለመንግስት ሽልማት ነው ግብር ከሷ መሰብሰብ የለበት ግን ቡና አንዲት ቡና የምትሸጥ ሴት ቡና በመቸርቸሯ ምክንያት የሆነች ቦታ እንትንሽ ተከራይታ ጭራሽ ግብር ክፈይ ብትለጥ እያደቀቅ አትሄዳለ ነገ አታድግም ስለዚህ በተለይ ኢንፎርማል ሴክተር ላይ የተሰማሩ ንግድ ፈቃድ እያወጡ ማይነግዱ አካላት ላይ የሚጣል የግብር አይነት እኔ መቆም አለበት ነኝ ማለት ነው ቢካዝ ሁሌም የኑሮ ጫናውን ምንም የሚጎዳው እነዚህን ሰዎች ስለሆነ ስለዚህ የሚወጡ ህጋቶች ሁሌም አነስተኛ የኑሮ ደረጃ ላይ ያሉ ዜጎችን ከቆብ ያስገባ መሆን መቻላል በማለት ስለዚህ ካልሆነ በየጉሊቱ አቧራ የሚጠርጉ ሴቶችን እያደቀክ የምትሄድ ከሆነ ኑሮም እየጨመረ ነው ለመንግስት በርደን የሚሆን ነገ ጎዳና የሚወጣ ዜጋ ነው የምታፈራው ማለት ነው ስለዚህ የሌሎች ሀገራት ተሞክሮች በወሰድ መቻል አለባቸው ማለት ነው የተወሰነ ትሬሾልድ ውስጥ ያሉ ቢዝነሶች መነካት አለባቸው ብያላስብ በተለይ እንዳልኩ ኢንፎርማል ሴክተር ውስጥ ንግድ ፈቃድ ሳይሰሩ ሲያወጡ የሚነግዱ ቡና የሚቸረችሩ ቡና ጠጡ የሚሰሩ ሰዎች ብትተዋቸው ኑሯቸውን እየደጎሙ ቢኖሩ ራሱ ለመንግስት ሽልማት ነው ብዬ ነው ስራ እየሰጠናቸው አደለም ትክክል እኔ እንደዛ አስባለሁ ከዛ በተረፈ አቅም ያለው ግን ግብር መክፈል መቻል አለበት ብዬ አስባለሁ አቅም ካለው ላይ ግብር ተከፍ ተሰብስቧ አልሰበሰብም ባይ ይሄን ሁሉ ዘመን ለምሳሌ ንብረት ሲዘዋወር ክሊር የሆነ የንብረት አሁን ለምሳሌ ዛሬ ላይ ያላነሳ ነው የንብረት ዝውውርም ላይ አዲስ መመሪያ ወጥቷል ቪላ ከሆነ ሀያ ሺህ ግራውንድ ፕላስ ዋን ከሆነ ግራንድ ፕላስ ቱ ከሆነ እየተባለ የወጡ አዲስ ህጎች አሉ እሱ ያለው ሰው ነው ንብረት የሚሻሻጠው እና ያለው ሰው ቢከፍት እኔ ቅሬታ የለኝም በአቅሙ በሚችለው አቅም እስከከፈለ ነገር ግን ታች ያለው ማህበረሰብ የሚጫን አይነት የግብር ስርዓት ትክክል ነው ብዬ አላስብም ማለት ነው እሱ ላይ ለወደፊቱ እንግዲህ ምናልባት መንግስት መመሪያ ነው እና መመሪያ ደግሞ ከጊዜ ወደ ጊዜ የሚያመጣውን ኢምፓክት እየታየ ሚሻሻል ነው እና ቢሻሻል በተለይ እንዳልኩ አነስተኛ ስራ ላይ የተሰማሩ ዜጎች በተለይ ሴቶች የተሰማሩባቸው ዘርፎች ምናምን ዘርፎች መጥተው ነው ያለባቸው መንግስት ከዛ ተለቅሞ በሚመጣው ገንዘብ ምንም ሊያደርግ አይችልም እዚ ጋ አሁን ለምሳሌ ብዙ ገንዘብ ታገኛለህ በዚህ አሁን በተጀመረው አዲስ ስርአት ታክስ ቤዝህን ብዙ ገንዘብ ስለምታገኝ ነገ ከነወሪያ ደግሞ እነዛን ሰዎች ኤግዘምት የሚያደረግግ መውጣት አለብህ ካልሆነ ኦረዲ ኑሮ አጉብጧቸዋል በግብር ደግሞ ጭማሪ ማጉበጥ አይኖርብንም ብዬ አስባለሁ ማለት ነው ስለዚህ እኚህ ዝቅተኛ የገቢ ደረጃ ላይ ያሉ ዜጎችን ከግብር ነጻ ማድረግ መንግስት ይጠበቅበታል ማለት ነው ቢካዝ ግብርም ራሱ በዋናነት ጽንሰ ሀሳብ ውሱ ስለሆነ ያላቸው የበለጠ ገቢ ያላቸው የበለጠ እንዲከፍሉ አናሳ ገቢ ያላቸው ደግሞ በአቅማቸው እንዲከፍሉ ገቢ መጠናቸው ደግሞ ከመኖርም ለመኖሪያ ማይሆናቸው ያክል ከሆነ ያመሻሻል ለምሳሌ አሁን በኢትዮጵያ ህግ ላይ አንድ ሰው በወር ውስጥ ከግብር ነጻ የሚደረገው ስድስት 600 ብር ከግብር ነጻ መታረገው ለመሰረታዊ ነገር ያኖረው አለ ነው 600 ብር ያ ሰውዬ በክራይ ክራይ ይበታል ነው ምግብ ያወረው ነው ቢያንስ መሰረታዊ ነገርን የሚሸፍን ነው ይሄ ብር ይሄ ህግ ከወጣ ስንት ጊዜ ነው ለምሳሌ የገቢ ግብር ላይ ስድስት 600 ብር ነው እንግዲህ ኤግዛምት የሚደረገው በወር ማለት ነው መሻሻልስ የለበትም ወይ ተውታል እዚህ ውስጥ የሚያርፉ በጣም ዝቅተኛ ደሞዝ ያላቸው ሰዎችን በሚጠቅም መንገድ መሻሻል የለበትም ወይ ሁሌም ደግሞ በኢትዮጵያ ውስጥ በተለይ ግብር በመክፈል ነገር ላይ በታማኝነት የሚከፍሉ በጣም ትልቅ ጫና ያለባቸው ጉዳት ያለባቸው ተቀጣሪዎች ናቸው ስለዚህ ለተቀጣሪዎች ስምን ታስቧል ዛሬ ይህንን አዲስ ግብር ስታስተዋውቅ ደግሞ ለተቀጣሪዎች ቢያንስ ደሞዝ መጨመር እንኳን ካልቻልክ የግብር ጫናቸውን ትንሽ መቀነስ ይዝ ማድረግ ያስፈልጋል ብዬ አስባለሁ መንግስት ይህን አስቦ ቢሰራበት ጥሩ ነው ከዛ በተረፈ ያህል ነው ግን መክፈል ነው ያለበት ኦብስ እሺ ጥሩ ምናልባት በመጨረሻ ጥያቄ በጥያቄ አላነሳውት ሀሳብ ካለ በተለይ ከኤክሳይዝ ና ፕሮፐርቲ ካነሳ ናቸው ጉዳዮች ጋር የያዝ ሀሳብ ቀረ ምትለው ካለ ምንም ነገር ሁሉም ተነስቶ አላመሰግናለሁ በጣም አመሰግናለሁ ለነበረን ቆይታ ተመልካቻችን የዛሬው የፈረንካ ዝግጅት እስካሁን የተከታተላችሁትን ይመስል ነበረ በቀጣይ ሳምንት በሌላ ወቅታዊ የኢንቨስትመንት የታክሲ የመጣኔ ሀብትና የቢዝነስ ጉዳዮች እስከምንገናኝ መልካም ሳምንት